በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ እግዚአብሔር ይናገራል የሚል ነው። መንፈስ ቅዱስን አጋዥ አድርገን የአምስተኛውን ቀን ትምህርት እንጀምራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 1 ቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ የሕይወታችን ራስ፣ አንተ የቤተ ክርስቲያን ራስ፣ አንተ የአገልግሎታችን ራስ፣ አንተ የቤታችን ራስ ነህና እናመሰግንሃለን። የጠመመው የሚቀናው፣ የተበላሸው የሚስተካከለው፣ የወደመው የሚካሰው ባንተ ስለሆነ ሁሉን አዲስ የምታደርግ አዲስ ሰማይና ምድርን የምትሰጥ ጌታ በእውነት እናመሰግንሃለን። በቸርነት ኃጢአተኞችን ቅዱሳን የሆኑ ዘንድ የንስሐን የእምነትን መንገድ ያዘጋጀህላቸው ሁሉን በራስህ አድነ የራስህ የክብር ዕቃ ያደረግካቸው ጌታ እኛም በዘመናችን እድሉ ስለደረሰን እናመሰግንሃለን። የተወደድከ አምላክ እግዚአብሔር ሆይ የማትጠረጠር ይህንን ይችለው የሆነ ተብለ የማትገመገም አምላካችን ሆይ አንተ ሁሉን አዋቂ፣ አንተ ሁሉን ሰሪ ስለሆንክ እናመሰግንሃለን። በአንተ ከሞት አምልጠናል። በአንተ መቃብር ላይ ቆመን ዘምረናል። በአንተ ትንሣኤ ታውጇል። በአንተ ሲኦል ተበርብሯል። በአንተ የገነት ደጆች ተከፍተዋል። በአንተ ሕይወት ተበስሯል። ጌታ ሆይ ስላደረግክልን ስለማይቆጠረው ስጦታ ተመስገን። እንደ ቸርነት ወደ እኛ ስለላካቸው አገልጋዮች ሁሉ ስለተገለገልንበት ጸጋ ሁሉ እናመሰግንሃለን። በደላችንንና ኃጢአታችንን ሁሉ በስምህ አቤቱ ይቅርበል። እንደ ቸርነት ጌታ እግዚአብሔር ሆይ የደከሙትን በመንፈሳዊ እንቅልፍ ያሉትን ሁሉ የሚያነቃ የሚያበረታ መንፈስህን ላክላቸው። ሀገራችን ኢትዮጵያን በቸርነት እንድታስባት በረሃብ የደከመውን ሕዝባችንን በኑሮ ውድነት የሚሰቃየውን ወገናችንን እንድታስታውስ እንጸልያለን። በጦርነት ውስጥ ያሉትን መግቢያና መውጫ ያጡትን ወገኖቻችንን ሁሉ ሰላም ለእናንተ ይሁን በሚለው በትንሣኤው ቃል ሰላምን ስጥልን። እንደ ቸርነትህ ለዓለም ሁሉ የምሕረት ፊትህን እንድትመልስ አስቡን ያሉትን ሁሉ በበጎነትህ እንድታስታውስልን እንማጸናለን። ይህንን ቃል የሚሰሙ ጆሮዎች ሁሉ የተባረኩ ይሁኑ። ቤታቸው፣ ኑሯቸው፣ ጓዳቸው፣ ምንጫቸው ሁሉ የተባረከ ይሁን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን እግዚአብሔር ይናገራል የሚል ነው። እግዚአብሔር እያንዳንዳችንን አድራሻ አድርጎ ይናገራል። የአንድ ሀገር መሪ ስም ጠርቶ ቢናገረን እኛን አድራሻ አድርጎ ወደ እኛ መልእክት ቢልክ ክብር ይሰማናል። ነገሥታት ስማቸውን ጠርተው ሲቆጧቸው፣ ሲገስጿቸው፣ ሲዝቱባቸው የሚደሰቱ ብዙ አሸባሪዎች በዓለም ላይ አሉ።
ሰማይና የምድር ንጉሥ እግዚአብሔር እኛን አድራሻ አድርጎ ቃሉን መላኩ ለእኛ ክብር ነው። እግዚአብሔር የሚናገረው ማለት ንጉሥ የሚናገረው አይደለም፣ ጠቢብ የሚናገረው አይደለም። እግዚአብሔር የሚናገረው ማለት ሰማይና ምድርን የሠራ አምላክ ላንተ ቃል አለኝ ያለው ክቡር ፍጥረት ነው። የእግዚአብሔር መናገር ምሕረትን ብቻ አይደለም የሚያመለክተው፣ የሰው ልጅን ክብርም ነው የሚያመለክተው። የእግዚአብሔርን ቃል በሰማችሁ ጊዜ ሁሉ እግዚአብሔር እኔን እንዴት አከበረኝ ብላችሁ መደነቅ አለባችሁ። ይህንን ክቡር ቃል ስትሰሙ በምትሰሙበት ሰዓት ሁሉ ቅዱሳን ናችሁ፣ በሐሌዮ ቅዱሳን ናችሁ፣ በነቢብ ቅዱሳን ናችሁ፣ በገቢር ቅዱሳን ናችሁ። ለአንድ ሰዓት ሰው ከማሰብ ኃጢአት ከነጻ፣ ለአንድ ሰዓት ሰው ከመናገር ኃጢአት ከነጻ፣ ለአንድ ሰዓት ሰው ከመስራት ኃጢአት ከነጻ፣ እነኚህ ሰዓቶች እየበዙ ሲመጡ ይሄ ሰው ንዑድ ክቡር ነው የሚሆነው። ለአንድ ሰዓትም ይችን ዓለም መገላገል በእግዚአብሔር ቃል የሚገኝ በረከት ነው። እነዚህ ጆሮዎቻችን በየሰዓቱ ብዙ መርዶዎችን ይሰማሉ። መቼም ጆሮ የምትሰማው ከአቅሟ በላይ ነው፣ ከመጠኗ በላይ ነው። እነኚህ ጆሮዎቻችን የሚቀደሱት በሳምንቱ ሁሉ የሰማነው ሽብር ሁሉ ታጥቦ የሚጠራው በእግዚአብሔር ቃል ነው። ቶሎ ከሚቆሽሹ የሰውነት ክፍሎቻችን፣ ረቂቅ አካሎቻችን አንዱ ጆሮአችን ነው። የእግዚአብሔር ቃል ጆሮን ይቀድሳል። የእግዚአብሔር ቃል ልብን ይከፍታል። ጎበዝ ተማሪ የሚባሉ ሰዎችን ሰምታችሁ እንደሆነ አንድ የሚነገርላቸው ነገር አለ። በልጅነታቸው ዳዊት ደጋሚ ነበሩ ይባላል። በልጅነታቸው ዳዊት ደጋሚ ነበሩ ይባላል። እኛ ደጋሚ የሚል ቃል ስንሰማ የሚታየን ጥንቆላና መተት ነው። መጸለይ ለእግዚአብሔር መናገር ነው። የምንጸለየውን መስማት ስንጀምር ደገምን ይባላል። መድገም ማለት የምንጸለየውን ነገር መልሰን ለመስማት መታደል ነው። አዎ፣ በቃለ እግዚአብሔር አፋቸውን ይፈቱ ዳዊት ደጋሚዎች አይምሯቸው ብሩህ ነው። የእግዚአብሔር ቃል አይምሮን ይከፍታል። ሊዲያ የሚነገረውን የጸጋውን ቃል ትሰማ ዘንድ ጌታ ልቧን ከፈተላት ነው የሚለው። የእግዚአብሔር ቃል ልብን ይከፍታል። የእግዚአብሔርን ቃል የሚያውቁ ሰዎች ሌሎች ነገሮችን ለማወቅ አይቸገሩም። ለምን? ምርምር የማይደርስበትን ሰማይን ካወቁ ሰው የደረሰበትን ለማወቅ ይችላሉ። የዘላለሙን ካወቁ የጊዜውን ለማወቅ አይቸገሩም። የእግዚአብሔር ቃል ሕፃናትን ጠቢባን ያደርጋል ነው የሚለው። ጌታችን ኢየሱስ ክርስቶስም ስለ ደቀ መዛሙርቱ ሲያመሰግን ይህንን ከጠቢባንና ከአስተዋዮች ሰውረ ለሕፃናት ስለገለጥክላቸው። ሕፃናት የተባሉ ሕፃናተ አእምሮ ደቀ መዛሙርት ናቸው፣ የገሊላ ገበሬዎች ናቸው። ለሕፃናተ አእምሮ፣ ለገሊላ ገበሬዎች፣ ለደቀ መዛሙርት ስለገለጥክላቸው አመሰግንሃለሁ። ጌታችን ኢየሱስ ክርስቶስ የተደሰተው እነኚህ ሰዎች አበላል ስለበራላቸው አይደለም፣ አዘራረፍ ስለበራላቸው አይደለም፣
የሀብትና የቢዝነስ መንገድ ስለበራላቸው አይደለም። ምድራዊ እውቀት ስለበራላቸው አይደለም። አንተን ማወቅ ስለበራላቸው። አመሰግናለሁ። እግዚአብሔር እኛ ቃሉን በመስማታችን ደስተኛ ነው። እግዚአብሔር እግዚአብሔርን ያመሰግነዋል። እግዚአብሔር እግዚአብሔርን ያከብረዋል። የእግዚአብሔርን ቃል መስማት ክብረት ነው። ቅዱሳን ሁሉ የተቀጸለላቸው የቅድስናቸው ድጋፍ ምንድን ነው? ምርኩዙ ምንድን ነው ካላችሁ፣ የእግዚአብሔር ቃል የመጣላቸው የሚል ነው። የእግዚአብሔር ቃል የመጣላቸው፣ የመጣባቸው አይደለም፣ የመጣላቸው። መጣልኝ ስንል እድልን ነው የምናመለክተው፣ ደስታን ነው የምናመለክተው፣ እማይገኝ ክብርን ነው የምናመለክተው። ቅዱሳን ሁሉ የእግዚአብሔር ቃል የመጣላቸው ናቸው። ስለዚህ የክብር መጀመሪያ ቃሉን መስማት ነው። ቃሉን መታዘዝ ቀጥሎ ነው። የክብር መጀመሪያ ቃሉን መስማት ነው። የእናንተ የሰሙ ጆሮች፣ ያዩ ዓይኖች ብፁዓን ናቸው፣ እድለኞች ናቸው። ርዕሳችን እግዚአብሔር ይናገራሉ። አዎ እግዚአብሔር የሚናገር አምላክ ነው። የማይናገሩ ግዑዛን ጣዖታት አሉ። ሽብር የሚያወሩ አጋንንት አሉ። በምሕረት የሚናገር እግዚአብሔር አለ። እግዚአብሔር ይናገራል። የምታዩት ነው። ዘመናችን ጆሮ ሁሉ ተደፍኖ ተጠቅጥቆ አንደበት ሁሉ የተከፈተበት ነው። ንግግር ዓለሙን በሙሉ የሞላበት ነው። የእግዚአብሔር መናገር ግን ከዚህ ሁሉ ይበልጣል። የዘላለም ሕይወትን ይሰጣል። ሙታን የእግዚአብሔርን ቃል የሚሰሙበት ዘመን ይመጣል ተብሏል። ሙታን ሳይቀር ለቃሉ ጆሮ አላቸው። ዛሬ ሙታነ ሕሊና ትንሣኤ ልቡና የሚያገኙት በቃሉ ነው። ሙታነ ሥጋ ትንሣኤ ሙታን የሚያገኙት በቃሉ ነው። ቅዱስ ገብርኤል የሚያሸንፈው በቃሉ ነው። ቅዱስ ሚካኤል የሚረታው በቃሉ ነው። ቃሉ በሰማይም በምድርም ለሚያድሩ ቅዱሳን ሰይፍ ነው። ያው አንዱ ቃል ደግሞ ጋሻ ነው። ቃሉን አንብባችሁ ከወጣችሁ ቀኑን በሙሉ ጋሻ ጋርዳችሁ ዋላችሁ ማለት ነው። የሚመጣው ሁሉ እናንተ ላይ ሳይሆን ቃሉ ላይ ስለሚያርፍ፣ ጦር አጣፊ ጋሻ ቃሉ ከመወጋት ከመቁሰል ያድናችኋል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። እግዚአብሔር ይናገራል። የዕብራውያን መልእክት ጸሐፊ እግዚአብሔር ይናገራል አለ። እግዚአብሔር ለመትከል ይናገራል። እግዚአብሔር ለማጽናት ይናገራል። እግዚአብሔር የተነቀለው ወደ ቦታው እንዲመለስ ይናገራል። አትክልት ነቅለው የሚወስዱ ሰዎች አይታችሁ ከሆነ ሰዓቱ ሳያልፍ ጊዜው ሳያልፍ ለመትከል ይፋጠናሉ። ከስፍራቸው የተነቀሉ ብዙ ሰዎች አሉ። ከጸሎት የተነቀሉ ብዙ ሰዎች አሉ። ከአገልግሎት የተነቀሉ ብዙ ሰዎች አሉ። ከቅንነት የተነቀሉ ብዙ ሰዎች አሉ። ከደግነት የተነቀሉ ብዙ ሰዎች አሉ። የእግዚአብሔር ቃል መልሶ ይተክላል። ነፍሴን መለሳት ይላል። ያስጠቃኝ ቅንነቴ ነው፣ ያስጠቃኝ በጎ ማሰቤ ነው እያሉ ሰዎች በመልካም ነገር መጸጸት ሲጀምሩ መልካምነት ለእግዚአብሔር ክብር ለራስ ጥቅም ነው እያለ ቃሉ መልሶ ይተክላል። ተፈናቃዮችን ይመልሳል።
እኛም እናቀው ተፈናቃይ ወገኖቼ ከቀየው ከመንደሩ የተሰደደውን ነው። ከቅንነቱ የተሰደደ ብዙ ሰው አለ። ክፉ ሁሉ ክፉ ሆኖ ይኖር አይደለም። ምላሽ እሰጣለሁ ሲል የከፋ ነው። እጅግ ክፉዎች እጅግ ደግ የነበሩ ናቸው። ከስፍራቸው ተነቅለው ነው። የእግዚአብሔር ቃል እንደገና ይመልሳል። የእግዚአብሔር ቃል ዋጋህ በሰማይ ነው ነው የሚለው። ያችን ከነናዊት ሴት አስታውሱ። የልጆችን እንጀራ ወስዶ ለቡችሎች መጣል አይገባም አላት። እርሷ መለሰች፣ ምን አለች? ጌታ ሆይ ቡችሎችም እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ። ያቺ ፍርፋሪ ልጇ ከበሽታ መዳኗ ነው። ፈውስም ቢሆን ትንሽ ነው። ማግኘትም ቢሆን ትንሽ ነው። ስኬትም ቢሆን ትንሽ ነው። የገበታው እንጀራ የዘላለም ሕይወት ነው። እግዚአብሔር ለልጆቹ የሚጋብዘው የመጀመሪያውም የመጨረሻውም ግብዣ የዘላለም ሕይወት ነው። ልብ አድርጉ። የዘላለም ሕይወት ስትሞቱ ወይም በዳግም ምጽአት የሚጀምር አይደለም። ካመንበት ሰዓት ጀምሮ የዘላለም ሕይወት አለ። ዘላለም ነው የሚለው። ዘላለም ማለት ምን ማለት ነው? በዘላለም ዓለም ውስጥ ቀጠሮ የለም። የጊዜ ስስት የለም። ጀንበር ሳይጠልቅ ቶሎ ቶሎ ስራዬን ልፈጽም የለም። በዘላለም ውስጥ የማያቋርጥ አሁን ነው ያለው። ለእግዚአብሔር ምስጋና ይሁን። በዘላለም ውስጥ የማያቋርጥ አሁን ነው ያለው። ሁሉም ነገር አዲስ ነው። እግዚአብሔር በቃሉ ዘላለማዊ አሁንን ይሰጠናል። አዎ እግዚአብሔር ይናገራል። ከጥንት ጀምሮ ዝናብ ይዘንብ ነበረ። ከጥንት ጀምሮ አየር ይነፍስ ነበረ። ከጥንት ጀምሮ ፀሐይ ይወጣ ነበረ። እግዚአብሔር ከጥንት ጀምሮ ይናገር ነበረ። ቅዱሳን መላእክት አይበሉ አይጠጡ፣ የመንፈሳዊው ዓለም ገበታ እንጀራና ውሃው እግዚአብሔር ሲናገር መስማት ነው። ቅዱስ ገብርኤል ማነህ ለሚለው የአይምሮ ጥያቄ፣ የካህን ጥያቄ የሰጠው መልስ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። በንጉሥ ፊት የምቆም አደግድጌ እጅ ምነሳ አለው። ጌታዬ የት ነው የምትልከኝም ብለው አሽከሩ ባለሟሉ እኔ ገብርኤል ነኝ። በእግዚአብሔር ፊት ቆሞ መጸለይ ቅዱስ ገብርኤል የፎከረበት ነው። የእግዚአብሔርን ቃል ይዞ ለዓለም ማድረስ ምድራዊ መልአክ መሆን ነው። ክንፍ የሌለው መልአክ መሆን ነው። አዎ በእግዚአብሔር ፊት ስንገኝ የእግዚአብሔርን ድምፅ እንሰማለን። እግዚአብሔር ይናገራል። እግዚአብሔር ካልተናገረን ምሪት ይጠፋል። ወዴት እንደምንሄድ አናውቅም። የገዛ አካላችንን መገንዘብ አንችልም። እግዚአብሔር ሲናገረን ቀኑ ይበራል። ቀኑ ብቻውን ለእኛ የሚሆን የመኖር ኃይል አይሰጠንም። እንጀራው ከወጡ ካላችሁ፣ እንጀራው ከወጡ ቀኑ ከነቃሉ ነው። የዕለት እንጀራችንን ዛሬ ስጠን። ጥንታውያን የሚሆኑ የቤተ ክርስቲያን ሊቃውንት የዕለት እንጀራ ያለው በፍጹም ቁርስና ምሳ አይደለም ብለው ተከራክረዋል። ጥንታውያን የሆኑ
በሁለተኛው በሶስተኛው ክፍለ ዘመን የነበሩ አባቶች የዕለት ቃልህን ስጠን ማለት ነው። የእግዚአብሔር ቃል የማይሻግት እንጀራ ነው። የእግዚአብሔር ቃል ለምለም እንጀራ ነው። የእግዚአብሔር ቃል የሚያጠግብ እንጀራ ነው። እንጀራ ሁሉ በዋጋ ይገዛል። ያለ ዋጋ የሚገዛ እንጀራ ነው። እንጀራን ዝም ብላችሁ ተመልከቱት። የእንጀራ አይን ቆጥሮ የሚያቅሷለ ሺህ አይን ነው ያለው። በእግዚአብሔር ቃል ውስጥ፣ በእግዚአብሔር ቃል እንጀራ ውስጥ ብዙ ማስተዋል ነው ያለው። ብዙ ማስተዋል ነው ያለው። እንጀራ የሚባለውን ነገር አስቡት። አራት ማዕዘን አይደለም፣ ሶስት ጎን አይደለም፣ ክብ ነው። ወደ ማንም ያላደላ ነው። የእግዚአብሔር ቃል ገጽ አይቶ አያደላም፣ እንጀራ ነው። አዎ እግዚአብሔር ይናገራል። የክርስትናው መንገድ ጠባብ ነው ተብሏል። የሚያልፉበትም ጥቂት ሰዎች ናቸው። ህዝብ የሚጋፋበት አይደለም ወገኖቼ፣ ሁሉ የሚገባው ነገር አይደለም። ጠባብ ነው፣ ጥቂት ሰዎች ቃለ እግዚአብሔር በእውነት በሚነገርበት ስፍራ ጥቂት ሰው ነው የሚኖረው። ትርኢት የለም እዚያ ውስጥ። ሰው ራሱን በእግዚአብሔር ቃል ነው የሚያገኘው። ሰው በእምነት በቃሉ መነጽር እግዚአብሔርን ነው የሚያየው። ብዙ ሰው አዋቂ ፍለጋ ከጠንቋይ ቤት ቤተ ክርስቲያን ውስጥ እስከ ተሰገሰጉ አዋቂ ነን ባዮች ፍለጋ የሚወጣው የልቡን ለመስማት ነው። በቤትሽ እንዲህ ያለ አይደለም ወይ እልል ይላሉ። እንዲህ የምታውቀው ነው። እማታውቀውን መፍትሄ ቢነግራት አይሻልም ወይ? ባልሽ እንዲህ አይደለም ወይ? የታወቀ ነው። ባሏ ጥሩ የሚሆንበት መንገዱ ቢነገራት አይሻልም ወይ? ወገኖቼ አዋቂዎች ዘንድ ስትሄዱ የልባችሁን ይነግራችኋል። ወደ እግዚአብሔር ስትመጡ የልቡን ይነግራችኋል። የእግዚአብሔር ቃል የሚነገረው የእግዚአብሔርን ፈቃድ እንድናውቅ ነው። የእግዚአብሔርን ልቡን ለማወቅ ነው። የልባችሁን ማታውቁታላችሁ። ከእናንተ በላይም የሚያውቀው የለም። የሚያስደንቀው የልባችን ሲነገር ሳይሆን የልቡ ሲነገረን ነው። እግዚአብሔር ይናገራል። ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ወደዚያ እንገባለን። በብዙ አይነት በብዙ ጎዳና እስካሁን እያየን ያለነው ዕብራውያን ምዕራፍ አንድ ቁጥር አንድ ነው። በብዙ አይነት በብዙ ጎዳና ምናልባት 25 በጥቂቱ 25 ነጥቦች እናነሳለን። በብዙ አይነት በብዙ ጎዳና እግዚአብሔር የተናገረባቸው እንዴት ደስ ይላል ወገኖቼ! እንዴት ደስ ይላል! መኖርን እንግዳ የሚያደርገው ነገር ምን ይመስላችኋል? ምኞታችን አለመፈጸሙ አይደለም፣ እማናውቀው አዲስ ነገር መኖሩ ነው። መኖር የሚጣፍጠው ገና ለማወቅ ስለምኖር ነው። የእግዚአብሔር ቃል በየጊዜው እያበራ የሚሄድ ነው። አልማዝ ድፍኑን አልማዝ ነው። ስትሰብሩትም አልማዝ ነው፣ ያብረቀርቃል። አሁንም ስትሸርፉት አልማዝ ነው፣ ያብረቀርቃል። በሁሉም ጎኑ ያበራል። እግዚአብሔር ቃል በሁሉም ጎኑ የሚያበራ አልማዝ ነው። እግዚአብሔር ይመስገን። አልማዝ ይዛችሁ ብትወጡ፣ ስጋ ይዛችሁ ስትወጡ ዝንብ እንደሚወራችሁ ዘራፊና ገዳይ ነው የሚወራችሁ። አልማዝ የሆነውን ቃሉን ይዛችሁ ስትወጡ፣ ገዳዩን መናኝ ነው የምታደርጉት። ብዙዎች የእግዚአብሔር ቃል ጋር መጥተው ሊሰርቁ መጥተው ተሰርቀዋል። ሊያጠፉ መጥተው እነሱ በርተዋል። የእግዚአብሔር ቃል የመለወጥ አቅም አለው።
ዛሬ ብዙ ሰው ወደ ቤተ ክርስቲያን የሚመጣው የእግዚአብሔር ስም ወደሚጠራበት ስፍራ የሚገሰግሰው የኑሮ ለውጥ ለማድረግ ነው። ቆርቆሮ በርን ወደ ብረት በር ለመቀየር ነው። ከጋሪ ወደ መኪና ለመሸጋገር ነው። የእግዚአብሔር ቃል የሕይወት ለውጥ ነው የሚሰጠው። በመንፈሳዊና በሰማያዊ በረከት የባረከን ነው የሚለው። ምድራዊ በረከት መጨረሻው ከሆነማ ኢየሱስ መምጣት ባላስፈለገው ነበር። ኢያሱ መጥቷል፣ ከነአን ያወረሰ ማርና ወተት የምታፈሰውን ምድር ያወረሰ መጥቷል። ሰማይን የሚያወርስ የአዲስ ኪዳን ኢያሱ የእግዚአብሔር ልጅ ኢየሱስ ክርስቶስ፣ ክብር ምስጋና ለእርሱ ይሁን። እሱ ለሰማይ አጀንዳ የሚፈለግ ነው። ለሰማይ አጀንዳ የሚፈለግ ነው። ስለዚህ ወደ እግዚአብሔር ቤት ስትመጡ መልካ ኢየሱስን ፈልጋችሁ ብቻ መምጣት አለባችሁ። እሱን ብቻ ተጠምታችሁ መምጣት አለባችሁ። አዎ ታጥበው ታጥነው የተቀመጡ ብዙ ጨዋ ልጆች ሊኖሩ ይችላሉ። የእግዚአብሔር ቤት ድርሻው ክርስቶስን ማሳየት ነው። ክርስቶስን ማሳየት ነው። አንድ እንደው የምትነግድ ሴት ነችና ተንጠራርታ ቦሌ መድኃኔዓለም ነው የምታስቀድሰው። ስንት ደብር አልፈሽ ለምንድን ነው እዛ የምትሄጂው? ብዙ ለስራ የሚጠቁኝ ባለጠጎችን አገኛሉ አለች። ሰው ቢዝነሱን ለማሳለጥ እያስቀደሰ ነው ያለው። ወገኖች የቤተ ክህነት ቤቶችን ለማግኘት ጳጳስ መስቀል የሚያስስ ብዙ ሰው ነው ያለው። ዓላማው መስቀሉ አይደለም፣ በረከት አይደለም፣ አለመታደል ነው። አለመታደል ነው። በመንፈሳዊ ቤት ሆኖ መንፈሳዊ ነገርን እንደ መክሰር ያለ ሞኝነት የለም። በመንፈሳዊ ቤት ሆኖ ከእግዚአብሔር ጋር እንደ መተላለፍ በቤት በዓለም እኮ እንዳይመስላችሁ፣ በቤቱ እንደ መተላለፍ። ሶስት ጠፊዎች አሉ ይላል ሉቃስ 15። አንደኛ የጠፋ በግ ሞኙ፣ ሁለተኛ የጠፋ ድሪም አላዋቂው፣ ሶስተኛ የጠፋው ልጅ ምርጫ አላዋቂው። በጉም በዱር ነው የጠፋው፣ ልጁም አገር ለቆ ነው የጠፋው። ድሪሙ ግን ቤት ነው፣ በቤት ውስጥ ነው። በቤት ውስጥ የጠፉ ክርስቲያን ሆነው ክርስቲያን ያልሆኑ ብዙ ሰዎች አሉ። የምናስቀድሰው ለምን ይሆን ወገኖች? ሰዎች ገዳማትን ሲጎበኙ፣ ሰዎች ሲያስቀድሱ ብዙ ቪዲዮ ይለቃሉ። ሰው ሲጸልይ ቪዲዮ አይቀረጽም፣ ነውር ነው። ለማን ነው የሚቀድሰው? ለማን ነው የሚያስቀድሰው? ለማን ነው የሚሰብከው? አዎ ዛሬ ብዙ ወንዶች ብዙ ሴቶች ራሳቸውን ጨረታ አውጥተዋል። እስከ ዛሬ ዕቃ ይጫረታል። ማንነት የሚጫረተው በዚህ ዘመን ነው፣ ያውም በባለቤቱ። እግዚአብሔር ቤት ስንመጣ ጉዳያችን እግዚአብሔር ብቻ ይሁን። ነጠላ የምንለብሰው የነጠላ ፎቶ ለማምረት አይደለም ወገኖቼ፣ ስርዓት ለመፈጸም ነው መሆን ያለበት። እግዚአብሔር የተናገረባቸው ወደ ዘንገባለን 25 ነጥብ ነው የምናነሳው። ልብ አድርጉ፣ 25 ነጥቦችን አንደኛ እግዚአብሔር የተናገረባቸው ልብ አድርጉ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና እግዚአብሔር ወደኛ የሚመጣበት መንገዶች፣ ቋንቋዎች ብዙ ናቸው። ሀሳቡ ግን ስንት ነው? አንድ ነው። እሱም ወደ ክርስቶስ ተመልከቱ ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና፣ እነኚህ ጎዳናዎች አንደኛ ፍጥረት ነው። ስንናገር ብዙ ጊዜ አይታችሁ ከሆነ ስነ ፍጥረት እንላለን። ስን ማለት ምን ማለት ነው? ያማረ፣ የተዋበ፣ የተወደደ መለኮታዊ አሻራ ያረፈበት ማለት ነው። ፍጥረት የተወደደ ነው።
እግዚአብሔርን የምትወዱ ከሆነ ፍጥረት ትወዳላችሁ። እግዚአብሔርን የሚወድ ሰው ፍጥረቱን ይወዳል። ልጇ የሰራውን አንድ ፈጠራ እናት በልዩ ሁኔታ ነው የምታስቀምጠው። ለምን? ልጇን ስለምትወደው። አትንኩበት፣ እንዳይበላሽበት ነው የምትለው። እግዚአብሔርን ከወደድ ደኖቹ አንጨፈጭፈው፣ አየሩን አንበክለው፣ ባህሩን አናቆሽሸውም። እግዚአብሔርን የሚወዱ ቅዱሳን ሁሉ ተፈጥሮን በመንከባከብ ነበር የሚታወቁት። ይሄ ማለት ከሰው ጨርሰው በጣም ጊዜ ሰፊ እኮ ነው ወገኖቼ። እግዚአብሔር ለሚለን ነገር ካዋል ነው እንደ ጊዜ ሰፊ የለም። እግዚአብሔር ከፈጠረው ሰው ጨርሰው እንስሳቱን እንደዚሁም ደግሞ እጽዋቱን ይንከባከቡ ነበረ። ዛሬ ዓለም እየዘመረለት ያለው አረንጓዴ አሻራ በሉት፣ የደን ጥበቃ በሉት፣ የስነ ህይወት እንክብካቤ በሉት ቤተ ክርስቲያን የጀመረችው ነው። በኢትዮጵያ ውስጥ የተረፈ ደን ካለ በገዳማትና በአድባራት ያለው ነው። ለምን? የእግዚአብሔር ቤት ተፈጥሮንም ይጠብቃል። እግዚአብሔር የፈጠረውን ይወዳል። በዚህ በካቶሊክ አንድ ቅዱስ አለ፣ ቅዱስ ቅዱስ ብሎ የሚጠሩት ይሄ ሰው የተፈጥሮ ወዳጅ ነው። በሱ ማህበር ስር ያሉትም የተፈጥሮ ወዳጆች ናቸው። ጨረቃን እህቴ ነው የሚለው፣ ፀሐይን እህቴ ነው የሚለው። ተፈጥሮ በሙሉ ለሱ ቤተዘመዶች ናቸው። ስለዚህ ቤተዘመዱን የሚረሽን የለም፣ ቤተዘመዱን የሚጨፈጭፍ የለም። ተፈጥሮ የእግዚአብሔር ጥበብና ፍቅር የተገለጠበት ነው። በተፈጥሮ ውስጥ ሶስት ነገሮች ተገልጠዋል። አንደኛ የእግዚአብሔር ፍቅር፣ ሁለተኛ የእግዚአብሔር ጥበብ፣ ሶስተኛ የእግዚአብሔር ኃይል። ተራሮችን በሚዛን የመዘነ እኮ ነው የሚለው። የእግዚአብሔር ኃይሉ እኮ ነው። የውቅያኖስን ውሃ ሁሉ ደግሞ በመንቀል በቅል የሰፈረ ኃይሉን ነው የሚገልጠው። ጥበቡን ደግሞ ዝም ብላችሁ ተመልከቱት። ሁሉም በመልክ በመልኩ ነው ያለው። ሁሉም ነገር የምታዩት ነገር ሁሉ ከተፈጥሮ የተኮረጀ ነው። አምፖል ላይ የምንሰቅለው ፀሐይ ላይ ተሰቅላ አይተን ነው። የደህንነት ካሜራ የምንለው የአይን ቅርጽ ያለው ነው። ዲሽ የምንለው የጆሮ ቅርጽ ያለው ነው። ሁሉ ከእግዚአብሔር የተኮረጀ ነው። የምንለብሰው ልብስ ቀለሙ ከአበቦች የተኮረጀ ነው። እግዚአብሔር ማለት እገሌ ዲዛይነር ተብሎ የሚጠራበት እንጀራ የሚበላበት፣ እገሌ የእንትንንትን ባለሙያ ተብሎ እንጀራ የሚቆርስበት። ወገኖቼ እንጀራ እንኳ የምንበላው ተፈጥሮ ስለረጋልን ነው። እግዚአብሔር ተፈጥሮን ስላረጋው ነው። ተፈጥሮን እግዚአብሔር ትንሽ ቢያዘዋውረው ያንን ያጠናው ሰው የመሀይም ይሆናል። ይህን የተመራመረው ሰው አላዋቂ ይሆናል። እሱ የእውቀታችን መሰረት ነው። እሱ የእንጀራችን መሰረት ነው። ተፈጥሮ ማመስገኛ ነው፣ መሳደቢያ አይደለም ወገኖቼ። ድንጋይ ብለን ሰው እንሳደባለን፣ ነውር ነው። የማዕዘን ራስ ድንጋይ የተባለው ማን ነው? ኢየሱስ ክርስቶስ እኮ ነው። ድንጋይ ማለት ቤት ሰርታችሁ የምትኖሩበት ነው። የምታድሩበት እኮ ቤታችሁ ነው። ድንጋይ ማለት አስርቱ ቃላት በእደ እግዚአብሔር በእግዚአብሔር ጣቶች የተጻፈበት እኮ ነው። የሚገርመው የድንጋይን ትርጉም ሳናውቅ ድንጋይ ተብለን ስንሰደብ መናደዳችን ነው። በምን እድሌ ነው የሚባለው ድንጋይ ስንባል? አህያ ብለን እንሳደባለን። አህያ እኮ ማለት ወገኖች አገልጋያችን፣ ትሁት፣ ደከመኝ የማትል ለውለታዋ ዱላ የሚከፈላት ጌታ ሆሳዕና በአርያም ተብሎ እየተዘመረለት ወደ ኢየሩሳሌም የገባባት
ንጉሠ ሰላም መሆኑን የገለጠባት እኮ ነች። ስለዚህ አህያም ስድብ አይደለም ወገኖች፣ ያለ አዋቂ ነው። ሰደብኩ ብሎ የሚመርቀው ነው። አህያ ስትባሉ ምን ማለት መሰላችሁ? የማይደክማችሁ ሰራተኞች፣ ለውዳሴ ከንቱ የማትሰሩ ጌታን የተሸከማችሁ ማለት ነው ትርጉሙ። ለካ ስድብ ሁሉ ስድብ አይደለም ወገኖቼ፣ ትርጉም አለማወቅ ነው። ፍጥረት የምናመሰግንበት ነው፣ የምንሳደብበት አይደለም። አይደለም ወገኖቼ፣ በፍጥረት ውስጥ ውበት አለ፣ የማይጠገብ ውበት። በሬውን ተመልከቱት። እድሜ ልኩን የለበሰው አንድ ልብስ ነው። አንድ ቀን ሰልችቶን አያውቅም። እኛ አንድ አይነት ቀለም የሚለብሱ ሰዎች ይታክቱናል፣ ግን ያንን የሚመስል ስድስት ልብስ ገዝተው ለካ ለእነሱ የልብ ድካም ይዘናል። እነሱ የቱን ልልበስ እያሉ ሰዓት ላለመፍጀት ብለው አንድ አይነት ስድስት ጨርቅ ይገዛሉ። በፈረንጆች የተለመደ ነው። እኛንን ሁለት አይነት ከሁለት ጨርቅ ሁለት አይነት ነው የምንገዛው፣ አናረገውም። እሱ አለዋውጠን ነው የምንወጣው። በተፈጥሮ ውስጥ ምን አለ? የማይሰለች ውበት አለ። ውይ ይህን ሰማይ ማየት ሰለቸኝ የሚል ሰው ገጥሟችሁ ያውቃል? የለም። ጣራችንን ስንቴ ነው የምንቀባው? ይሰለቸናል። በተፈጥሮ ውስጥ ውበት አለ። ግሩምና ድንቅ ሆኜ ተፈጥር ያለውና አመሰግናለሁ። ዘፈን የሚከለከለው ለዚህ ነው ወገኖቼ። ስለ ሰው ጣት፣ ስለ ሰው እግር እግዚአብሔር ነው የሚመሰገነው እንጂ እንደ ባለመብት ሰውየው መመስገን የለበትም ነው። በነገራችን ላይ ዘፋኞች ሁሉ እኮ ዘማሪን መሆን ያለባቸው፣ ምክንያቱም ዘፈን ማለት ከራስ ፀጉር እስከ እግር ጥፍር ከሆነ ጥላሁን ገሰሰ ጨርሶታል። ያላቸው ስራ መዘመር ነው። ያላቸው ስራ ለእግዚአብሔር መቀኘት ነው። እግዚአብሔርን ግሩምና ድንቅ ሆኜ ተፈጥር ያለው ብለን ማመስገን እንችላለን። ግሩምና ድንቅ ሆነች ተፈጥረሻል አንቺ ተመስገኝ አይባልም። አምልኮ መስረቅ ነው። ፍጥረት እግዚአብሔርን የምናመሰግንበት ርዕስ ነው። ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ በክብሩ ተሞልታለች ነው የሚለው። ምን ማለት መሰላችሁ? በእያንዳንዱ ቅጠል፣ በእያንዳንዱ ዘንግ፣ በእያንዳንዱ ግንድ ላይ የእግዚአብሔር ክብር ምስጋናው ተጽፏል እኮ ነው። ዝም ብላችሁ የቅጠሎችን ድርድር ተመልከቱ። የላይኛው የታችኛውን አየር አይከለክለው፣ የላይኛው የታችኛውን ብርሃን አይከለክለው፣ የላይኛው የታችኛውን ውሃ አይከለክለውም። አቀማመጡ ሁሉ ውበት ነው። ይሄንን ተፈጥሮ ሲነካኩት ነው አደጋ እያመጡብን ያሉት። እግዚአብሔር የፈጠረውን ነገር አክብረን ካልጠበቅ ነው ያው ነገር ተመልሶ ተቃዋሚያችን ይሆናል። ፍጥረት እግዚአብሔር የሚናገርበት ነው። ከኔ ጋር ነው ያላችሁት። እግዚአብሔር ከሚናገርበት መንገድ አንዱ ፍጥረት ነው። በፍጥረት ውስጥ የእግዚአብሔርን ድምፅ እንሰማለን። መዝሙር 18 ቁጥር 1 ስታነቡ ምን ይላል? ሰማያት የእግዚአብሔርን ክብር ይናገራሉ። መናገር የለም እኮ ነው የሚለው። ድምፅ አይሰማም፣ ግን ከጩኸት በላይ ይጮኻሉ። በእርግጥ እግዚአብሔር የሚሰራበት ሰው፣ እግዚአብሔር የሚናገርበት ሰው አያሸብርም። ሰው የድምፅ ብከላም አያደርግም፣ አይጮህም። ድምፅ ማጉያ ይዞ የሚጮህ ሰው አለ፣ ኡ የሚል ሰው አለ፣ ያዙ ይልቀቁኝ የሚል ሰው አለ። አይደለም። ፍጥረት እኮ በዝምታ ነው ስለ እግዚአብሔር የሚመሰክረው። በሰላማዊ ቃል ነው የእግዚአብሔርን ቃል መናገር ያለብን። በሰላማዊ ድምፅ ነው መስበክ ያለብን። አንዳንድ ሰው አስርቱ ትእዛዛት የእሱ ይመስላሉ። እግዚአብሔር እንድንናደድለታል የሚፈልገው እንድናስተምርለት ነው። ሰላማዊ በሆነ ድምፅ ይሄ ያዙ ይልቀቁኝ የሚሉ አሉ። የሚጮዋ ድምፃቸው የሚረብሽ አሉ። ሰፈር የሚረብሹ አካባቢ የሚረብሹ የድምፃቸው ቃና ጣዕም የሌለው
ውሃማ ታቆ ፌጮች ቀን እለቁለቁ ትላለች ይባላል። እለቁለቁ የሚል ድምፅ ያላቸው ሰዎች ሰማያት የእግዚአብሔርን ክብር ይናገራሉ። እንደው ላንብብላችሁ መዝሙር ስንትን ያል ነው? 18 የሚደንቅ ነገር አለ እዛ ውስጥ። መዝሙር 18 እሺ፣ መዝሙረ ዳዊትን የምትጸልዩ ከሆነ ይህን መዝሙር በየሳምንቱ ትጸልዩታላችሁ። መዝሙር 18ን ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል። የሰማይን ኮርኒስ እንበለው የእጁን ስራ ያወራል። ቀን ለቀን ነገርን ታወጣለች። ምን ማለት ነው? የተሰወረ ምስጢርን ታወጣለች። ሌሊትም ለሌሊት እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። የማን የተፈጥሮ ምን እያሉ እግዚአብሔር ትልቅ ነው እያሉ። በእነርሱም ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኙ ይወጣል። እንደ ሙሽራ ያ ልዑል የሆነ የሰው ልጅ እንደ ሙሽራ ይወጣል። ምን ማለት መሰላችሁ? የሰማይ ቅርጽ አይታችሁ ከሆነ የምን ቅርጽ ነው? የጥላ ቅርጽ ነው ያለው ሰማይ። ጥላ የሚዘረጋው ለማን ነው? ለትልቅ ሰው ነው አይደለ? ሰው ከቤቱ ሲወጣ እግዚአብሔር የሰማይ ጥላ ዘርግቶለታል። ሰው ክቡር ነው። አዎ ሰማያት የእግዚአብሔርን ክብር ይናገራሉ። እግዚአብሔር በተፈጥሮ ውስጥ ይናገራል። በነገራችን ላይ እግዚአብሔር በዘመናት ሁሉ ራሱን ያለ ምስክር እንዳልተወ የሐዋርያት ሥራ ምዕራፍ 14 ቁጥር 17 ይነግረናል። በዘመናት ሁሉ ራሱን ያለ ምስክር አልተወም ማለት ስለ ሰው የተነገረ እንዳይመስላችሁ፣ ስለ ወቅታት መፈራረቅ ነው። ሰባኪ ዝም ቢል ክረምትና በጋ ለእግዚአብሔር ይመሰክራሉ። ሌትና ቀን የእሱን ታላቅነት የእሱን አስታዋሽ ጌትነት ይሰብካሉ። ስለዚህ እኔ ሰባኪም መሆኑ ለራሴ ብዬ ነው። እግዚአብሔር ተፈጥሮ ምስክሩ ነው። በተፈጥሮ ውስጥ ውበት አለ። በተፈጥሮ ውስጥ ጥቅም አለ። ተፈጥሮ እንበላለን፣ እንመገባለን። ወገኖች ተፈጥሮን ቤት ሰርተን እንጠለልበታለን። ተፈጥሮን ሰረገል አድርገን እንጓጓዝበታለን። ተፈጥሮን ዘብ አድርገን እናቆመዋለን። ጥቅም አለ። በተፈጥሮ ውስጥ ህይወት አለ። ህይወት አለ። ህይወትን የሚያቆይ ነገር አለ። በተፈጥሮ ውስጥ ምስክርነት አለ። አንዳንድ ሰዎች ስለ እግዚአብሔር እየመሰከሩ መሀል ላይ የራሳቸውን ዝና ይከታሉ። ተፈጥሮ ስለ እግዚአብሔር ሲናገር ግን በሙሉነት ስለ እግዚአብሔር ነው የሚያወራ። አንዳንድ ሰው እየሰበከ በመሀል ላይ ነቀፋ ሊኖረው ይችላል። ተፈጥሮ በንጹህነት ስለ እግዚአብሔር ይናገራል። ያልተቀላቀለ ስብከት ነው። በተፈጥሮ ውስጥ ምን አለ? ትምህርት አለ። ተፈጥሮ የእግዚአብሔር ትምህርት ቤት ነው። አባቶቻችን እንደሚነግሩን አብርሃም ተፈጥሮን በማየት ወደ አንድ አምላክ ደረሰ። ኢዮብ የዘመናት ጥያቄው የተመለሰለት እግዚአብሔር ተፈጥሮን የመማሪያ ደብተር አድርጎለት ነው። ተመልከት አለው። በቃ ሚዳቋውን ተመልከተው አለው። የዱር እንስሳውን ተመልከተው አለው። የቤቱን እንስሳ ተመልከተው፣ የባህሩን እንደው ፍጥረት ተመልከተው አለው። እግዚአብሔር ተፈጥሮ የእግዚአብሔር ምንድን ነው? ትምህርት ቤት ነው። በተፈጥሮ ውስጥ ብዙ ትምህርት አለ። በነገራችን ላይ አሁን ዛሬ በጣም የሚያስደንቁን ሄደውም እንደሆነ አልሄዱም ምንም እርግጠኛ አይደለንም፣ ጨረቃ ላይ ደረስን ምናልን የሚሉ ሰዎች እግዚአብሔር የፈጠረው እኮ ደርሰውን በጣም ትልቅ አዋቂ ነን የሚሉት። ተፈጥሮ ትምህርት አለው። ያ ብቻ አይደለም፣ ተፈጥሮ ለእግዚአብሔር ክብር ዜማ አለው። ዜማ አለው፣ ረቂቅ ዜማ አለው። የአካል ክፍሎቻችንን እንኳ ብታዩ የአምልኮ መሳሪያ ናቸው። እልል በሉ እንላለን። የአካል ክፍላችን የአምልኮ ምን ስለው መሳሪያ፣ አጨብጭቡ እንላለን፣ አሸብሽቡ እንላለን።
የሚደንቅ ነገር ነው። ዜማ የምን መሰንቆ የምትሉት ክራር የምትሉት ከምን የሚገኝ ነው? ከተፈጥሮ እኮ የሚገኝ ነው። በተፈጥሮ ውስጥ ጣዕም ያለው ዜማ አለ። እሺ ሁላችሁም ማግኘት ትፈልጋላችሁ። እዚህ ውስጥ ገንዘብ ማግኘት የማይፈልግ ሰው አለ እንዴ? ኑሮ ከፍ እንዲል የማይፈልግ ሰው አለ? እግዚአብሔር የምትሹትን ሲሰጣችሁ አንደኛ ድሃ ለመርዳት ከዘመዶቻችሁ ጀምራችሁ፣ ሁለተኛ ተፈጥሮን ለማየት መሆን አለበት። እግዚአብሔር የሰራውን በሙሉ ማየት ማድነቅ አለብን። እግዚአብሔር ይመስገን። ተፈጥሮ መምህራኖቻችን ናቸው ወገኖቼ። ውሻ ለጌታው የሚታመነውን ያህል እኔ ለጌታ ታማኝ አይደለሁም። ውሻ አንድ ጌታ ነው የሚያውቀው የሚባል ነገር አለ። ውሻ ጌታውን እንጂ የጌታውን ጌታ ያውቅም ይባላል። የእናንተ ውሻ የአገሪቱ መሪ ቢመጡ ይጮህባቸዋል። የሚያውቀው ጌታውን ብቻ ነው። ታማኝነትን ከእንስሳ እንማራለን። አገልጋይነትን ከአህያ እንማራለን። ወገኖች በእምነት መኖርን አይደንቃችሁም? ወገኖች እንስሳቱ እኛን አምነው ዣ ብለው ነው የሚተኙት። እኛ እግዚአብሔርን አምነን እንቅልፍ አንተኛ። ውሻ እናንተን አምኖ ነው የሚኖረው። ድመት እናንተን አምነ የምትኖረው። ከብቶቹ እናንተን አምኖ ነው የሚኖሩት። ምንም ጭንቀት የለባቸው። የእምነት ትምህርት ቤቶቻችን ናቸው እነሱ። ለእኔ እንዲህ ከታመኑ እኔማ ለጌታ የምንልባቸው ማነጻጸሪያዎች ናቸው። ራሳችንን የምንለካባቸው ቱምቢዎች ናቸው። እግዚአብሔር ይናገራል። እግዚአብሔር በተፈጥሮ ይናገራል። ምስጋና ለእግዚአብሔር ይሁን። አዎ እግዚአብሔርን የሚወድ ሰው ተፈጥሮን ይወዳል። ተፈጥሮን መንከባከብ አለባችሁ። ተፈጥሮን ማድነቅ አለባችሁ። ሰው ሰራሽ አድናቂዎች መሆን የለባችሁ። ተፈጥሮን የምታደንቁ መሆን አለባችሁ። እግዚአብሔር የሰጠን ደስታዎች ሩቅ አይደሉም። እኛ ከአንድ አንጻር ብቻ ስለምንፈልግ ነው። ከሚወዱን ሰዎች አይደለም፣ ከምንወዳቸው ሰዎች ከእነሱ ብቻ ስለምንፈልግ ነው። ግን እግዚአብሔር በአበባ ውስጥም ያዘጋጀልን ነገር አለ። በእንስሳ ውስጥም ያዘጋጀልን ነገር አለ። እነዛን ሁሉ መጠቀም አለብን። ሁሉን ሰፊውን ሕይወት አንድ ፋይል ውስጥ ጠቅጥቀን ማስጨነቅ የለብንም። ሕይወት ብዙ ፋይል ነው ያላት። ከሚሊዮን ፋይሎች አንዱ ነው ዛሬ የተበላሸባቸው። ስላልተበላሸው አመስግኑ። እግዚአብሔር ይናገራል በብዙ አይነት በብዙ መንገድ። ከዚያ ውስጥ አንዱ በተፈጥሮ እግዚአብሔር ይናገራል። ለአምላካችን ለእግዚአብሔር ምስጋና ይሁን። አቤቱ አምላካችን እናመሰግንሃለን፣ ስለፈጠርከው እጹብ ድንቅ ተፈጥሮ ምስጋና ላንተ እናቀርባለን። ሐሳብ አቅርቦ የመጣት ፍጥረት የለም፣ ሁሉ በአንተ ፈቃድ ነው የተፈጠረው። ሰማያቱ ውበት ያገኙት በመንፈስ ነው ተብሏል። ሁሉን ያስዋብከው አንተ ነህ። ሁሉን ይጽና ይቆይ ብለህ ያጸናኸው አንተ ነህ። በሰማይ በምድር ክብር ምስጋና ለአንተ ይሁን። ስለ አካል ክፍሎቻችን ስለ ነፍሳችን ዓለምነት ሰፋ ስፋት በእውነት እናመሰግንሃለን። ስለምንኖርበት ዓለም ጌታዊ እስካሁን ድረስ ምን ምን እንደሚሰጥ የምን አገልግሎቱ ምን እንደሆነ ብዙ ማናቀው ነገር አለ፣ ግን ጥቅሙ እየቀጠለ ነው። ሳናቀው እንኳ ስለምንጠቀምበት ተፈጥሯችን እናመሰግንሃለን። በእውቀትህ አንተ ስላደረግከው ነገር ተመስገን። እንኳን የፈጠርከው አንተ እግዚአብሔር ይቅርና የተፈጠረው ፍጥረት እንኳ ተመርምሮ አልተደረሰበትም። አይታወቅም የሚባለው ብዙ ነው ጌታዬ፣ ከስፍር በላይ ነው። ሁሉን በእውቀትህ አኖርከው፣ ሁሉን በእውቀትህ ወደ መኖር አመጣኸው፣ ሁሉን በእውቀትህ ትሸኘዋለህ። እናመሰግንሃለን። አንተንና አንተ የሰራኸውን የምናደንቅበትን ጌታዬ ውስጣዊ ማንነት ስጠን። ውስጣዊ አይኖቻችንን አብራለን። በምናየው ተፈጥሮ በምናየው የሰው ዘር ሁሉ ጌታ ሆይ
በተለያየ መልክ በተለያየ ቀለም በተለያየ ጎሳ በተለያየ ቋንቋ ስለሚናገረው ወገናችን ሁሉ ምስጋና ላንተ ይሁን። ይህንን በምድር ላይ ለማየት ስለወደድክ ነው ያደረግከው ጌታ ሆይ። ይሄ ሁሉ ያንተ ፈቃድ ነው። እናመሰግናለን ስለ አበቦቹ፣ ስለ አዋፋቱ ሁሉ፣ ስለ እንስሳቱ፣ ስለ አራዊቱ ሁሉ በእውነት እናመሰግናለን። ተፈጥሮንም እንድትባርክልን ፍጥረትህን ሁሉ በበጎነት እንድትጠብቅልን እንማጸናለን። በተፈጥሮ ስትናገረን የምንሰማበትን አቅም አቤቱ ዘዝልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።